በግፈኛው የህወሓት ቡድን ሀገር ለማፈራረስ የተደረገውን ሴራ የተገነዘበው ሰራዊቱ ለቁምለትና ቃል ኪዳን ለገባለት ዓላማ በጽናት መቆሙን መመልከታቸውንም ነው ሌተናል ጀነራል ባጫ ደበል የተናገሩት። ሰሜንዝ ከማፊያ ጋር አይደለም። ሰሜንዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አርጎ መልሶ ጣላቱን በማጥቃት ላይ ይገኛል። በሽላቦ በሽላሎ ሁለት ሜካናይዝድ ክፍለ ጦርና አንድ እግረኛ ክፍለ ጦር አለ። ምናልባት ዛሬ ማታ ወይ ነገ ጠዋት የሱን ድል ትሰማላችሁ። በዛለም በሰውም እንደዚሁ ሌላ ድል ትሰማላችሁ። በራማም እንደዚሁ ሌላ ድል ትሰማላችሁ። ስለዚህ የሰሜንዝ ከማንም የኢትዮጵያ ህዝብ ጠላት ጋር አይደለም። ስለዚህ ጦርነቱ የትግራይን ህዝብንም ነጻ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ህዝብንም ከእንደዚህ አይነት ጁንታ ነጻ ለማውጣት ነው። በአሁን ጊዜ ይህ ግፈኛ ቡድን ምንም አቅም ሳይኖረው በአፉ ኒውክሌር እንደሚተፋም በመግለጫቸው በዝርዝር አንስተዋል። አይሮፕላን የአይሮፕላን ማረፊያ ማጥፊያ ምናምን የሚባል ነገር በአፋቸው ኒውክሌር ታጥቀዋል። በአፍ ኒውክሌር የምንም የሚቀራቸው ነገር የለም። ባለፈው ጊዜ የተመታ ይሄ ረጅም ርቀት የሚሄድ ሚሳኤል ነበር። ምናልባት እሱን ተመክቶ ሊሆን ይችላል። እንደፈለግን እንንቀሳቀሳለን የሚሉ የሞቢሊቲያቸውን ደግሞ የሚጨምር ነዳጅ ማከማቻዎች አሉ። እዛ ሪሶርስ ይሄ ለሰራዊቱ የመከላከያ አብዛኛው የኛ ሪዘርቭ ነዳጅ እዛ ነው ያለው። ለምሳሌ አንዱ ወደ 20-30 ሚሊዮን ሊትር የሚይዝ ዲፖ አለ። በቀደም የተመታው እሱ ነው። ነዳጅ ማደያው ማለት ነው። ይሄ ነዳጅ ዲፖ መታ ማለት አበቃ። ዜር ኢዝ ኖ ሞቢሊቲ። ሰራዊት ደግሞ ሞቢሊቲ ነው አንዱ ትልቁ ማባዛት የምትችለው ሰራዊቱ ነው። አይሮፕላን ቢኖረው ደግሞ አንድ ደቂቃ አይበርም። አንድ ደቂቃ መብረር አይችልም። ህዳሴ ግድብ የሚጠብቀው አይነት ራዳር እዛ እነሱ ጋር የነበረ ፒቹራና ቦርጋ የሚባሉ ሚሳይሎች በምንድን ነው የምትለው በራዳር ነው የሚሰራውና እሱ ከስራ ውጭ ሆነዋል። ራዳሩን ካጠፋበት ድንጋይ ነው ራዳሩ ጠፍተዋል። እሱ መጠቀም ይፈልጉ ነበረ አይሮፕላን እንዳይበር ማለት ነው። በየቀኑ የእኛ አይሮፕላኖች እየበረሩ ይደበድባሉ። መሬት ላይ ያለው ሀቅ ቡድኑ አልሞት ባይ ተጋዳይነቱ ብቻ መሆኑንም ጠቅሷል። ያላቸው ትጥቅ ካላሽን ነው፣ መትረየስ ነው፣ 12.5 ዶሽቃ የሚባል ነው፣ አርፒጂ ነው። አርፒጂ ጸረ ታንክ ማለት ነው። ይሄ አርፒጂ ተኩሶ አይመታም። የእኛ ትጥቅ ነው የነበረው። እኛ ከትጥቃችን አውጥተነዋል። አውጥተን አድርገን ማለት ነው። አፕዴትድ አይደለም። ሁሉም ጠመንጃ ሙሻ ዙር የሚባል ነገር አለው። ከውስጥ ጥይቷ እንዲህ እያለች እንድትሄድና ርቀት እንድትሄድ የሚያደርግ ሙሻ ዙር አለው። አልቆበታል። ይተኩሳል፣ ግን የምትፈልገው ቦታ አነጣጥሮ አይመታልም። ድምፅ ይሰጣል። አርፒጂ ነው። ስናይፐር አልፎ አልፎ አለ። ዋና ትጥቃቸው ይሄ ነው። ከዛ በኋላ ይሄ ውጊያ ከተጀመረ ውጊያውን ከጀመሩ በኋላ እነሱ በከፍተኛ ደረጃ ታንኮችን፣ አየር መቃወሚያ ምናምን ሁሉን የሚታጠቁ መስሏቸው ነበረ። አንደኛ ክሩ ያስፈልጋል፣ የሰው ኃይል። አሁን ኢፌክቲቭሊ ሊባል የሚችል አንድ ምትሆን ሁለት ይዞ የሚጠቀሙበት አየር መቃወሚያ ነው፣ ዙ-23 የሚባል እና ከዳንሻ 6 ታንኮችን ራሳቸው የማፊያ ቡችሎች ይዞ ሄደው ነበር ከዳንሻ። እሱን ትላንትና ወደ አስጥሏቸዋል። አንዱን አቃጥሏል፣ አምስቱን መልሰዋል። የኛ ሰራዊት ማለት ነው። ይሄንን ምንድን ነው የሚጠቀሙት? ሾፌሩ ራሱ የታንኩ ሾፌር ክሩ የለው። ተኳሽ አለው፣ አዛዥ አለው፣ አጉራሽ አለው። እሱ ከሚያየው ተነስቶ እያጎረሰ አንድ ተኩሶ የሚሄድ እንጂ ታንክ ታጠቅን ለማለት በታንክ የትም ቦታ አልተዋጉ። ቆቦ በኩል መድፎች አሏቸው የሚል ነገር እንሰማለን። ሊኖራቸው ይችላል።
አንደኛ መድፈኛ የኛ መድፈኛ መድፉን ዝም ብሎ ጥሎ አልሄደም። መነጽሩና ሞጊያውን ነው ይዘው ሄደው። መነጽሩንና ሞጊያውን ኮስር ካበቃ ስፔር ፓርት ሊኖር ይገባል። እሱን እንደገና መድፉን ለማንቀሳቀስ ማለት ነው። ስለዚህ ያለው መሳሪያ ይሄ ነው።